ሰላም ጋይስ እንዴት ናችሁልኝ ዛሬ በዚህ ቪዲዮ ላይ እንዴት ኤምኤስ አክሰስ ላይ ፎርም ክሬት እንዴት እንደምናረግና ያለን ላስት ቪዲዮ ላይ ቴብል ክሬት አድርገናል በሁለት ቴብል ክሬት አድርገናል ምናልባት ካላያችሁት ከታች ኮሜንት ሴክሽን ላይ ሊንክ ድሮፕ አድርግላችኋለሁ ዛሬ ገብታችሁ ቼክ አድርጉት ቴብሎችን ክሬት አድርገናል እንዲሁም ደግሞ ሪሌሽንሺፕ ክሬት አድርገናል እንዴት ኩዌሪ እንደምንሰራ ቤዚክ ኩዌሪ እንዲሁም ደግሞ ዊዝ ክራይቴሪያ ኩዌሪ ዊዝ ክራይቴሪያ የሚለውን አይተናል ዛሬ በዚህ ቪዲዮ ላይ ደግሞ ፎርም እንዴት ክሬት እንደምናረግ እናያለን ማለት ነው ስፔሻሊ ላስት መጀመሪያ ቪዲዮ ላይ ነግሬያችኋለሁ ፎርም ዋንኛ ጥቅሙ ምንድነው ዳታዎችን ወደ ዳታቤዝ ቴብል አድ ኤዲት ወይም ደግሞ ዲስፕሌይ ለማድረግ እንጠቀምበት ዩዘር ኢንተርፌስ ያለው አንድ የዳታቤዝ ወይም ኤምኤስ አክሰስ ኦብጀክት ነው ማለት ነው ሶ በዚህ ቪዲዮ ላይ ሁለት ቴብል አለን እነዚህ ቴብሎች ዳታ አላቸው ስለዚህ ሳምፕል ፎርም ክሬት እናረጋለን ማለት ነው ሶ ፎርም ክሬት ለማድረግ መጀመሪያ ክሬት የምትለዋን አንድ ጊዜ ክሊክ ታረጋላችሁ ክሬት የምትለዋ ታብ ላይ ክሬት የምትለዋን ክሊክ ካረጋችሁ በኋላ እንደምታዩት እዚህ ጋር የፎርም ሴክሽን አለ ማለት ነው ስለዚህ እዚህ ፎርም ሴክሽን ላይ ምድረው ክሊክ የምናረገው ፎርም ዊዛርድ የምትለዋን አንድ ጊዜ ክሊክ እናረጋለን ፎርም ዊዛርድን ክሊክ ካረግን በኋላ እንደምታዩት መጀመሪያ ሴሌክት የምናረጋው ቴብል ሴሌክት እናረጋለን ከፕሮጀክት ቴብል ከሆነ ፎርሙን ማነው ፎርም ክሬት የምናረጋው ለፕሮጀክት ቴብል ከሆነ ፕሮጀክት ክሊክ እናረጋለን ስለዚህ ወይም ደግሞ ወደ ኢምፕሎይ ቴብል መቀየር ከፈለግን ድሮፕ ዳውን አሬውን ክሊክ እናረጋግና ወደ ኢምፕሎይ ቴብል መቀየር ይቻላል ማለት ነው ስለዚህ ቴብሉን ሴሌክት ካረጋችሁ በኋላ ፊልዶቹን እዚህ ጋር ያመጣላችኋል ፎርሙላ አድ ማድረግ የምትፈልጉትን ፊልዶች ተቀላላ እዚህ ጋር ሊስት ያደርግላችኋል እኔ ላሁኑ ሁሉንም አድ አረጋለሁ ማለት ነው ሁሉንም ፊልድ አድ አረጋለሁ ማለት ነው ስለዚህ ሌፍት አሮን ክሊክ ያደርጋችሁ ምን ማድረግ ቻላችሁ ወደ ሴሌክትድ ፊልድ ውስጥ ማስገባት ቻላችሁ ማለት ነው በተቀላላ ለማስገባት ከፈለጋችሁ ደግሞ ሁለት አሮን ስትነኩ ተቀላላ ያስገባላችኋል በመቀጠል ኔክስት ክሊክ ታረጋላችሁ እዚህ ላይ ሌአውቱን ያስመርጣችኋል ማለት ነው የፎርማችሁን ሌአውት ያስመርጣችኋል ላሁኑ ሌአውቱን በዚሁ እናረጋለን ወይም ደግሞ ኮሎምናር በሚለው ሴሌክት እናረጋግና ኔክስት ክሊክ እናረጋለን በመቀጠል እንደምታዩት እዚህ ጋር ታይትል ኦፍ ዩር ፎርምስ የፎርማችሁን ታይትል ይጠይቃችኋል ስለዚህ እዚህ ጋር ሌት ሴ ፎርም ልበለው ፎርም ብዬ ከጻፍኩኝ በኋላ ፎርም ኢምፕሎይ ቴብል ወይም ፎርም ኢምፕሎይ ልበለው form employee level ማለት ነው so form employee ካልኩት በኋላ open the forms to view or enter information ሚለውን check አረግን በኋላ ቀጥታ finish የምትለውን click እናረጋለን ማለት ነው finish የምትለውን click እንዳረጋችሁ microsoft access process ያረግና ምንን create ያረግላችኋል እናንተ select ያረጋችሁትን form create ያረግላችኋል ማለት ነው መጀመሪያ ላይ እንዳልኳችሁ ፎርም ዋንኛ ጥቅሙ ምንድነው ቴብል ውስጥ ያሉ ዳታዎችን እንደምታዩት ቪው ለማድረግ ያገለግለናል እንዲሁም ደግሞ ቴብል ውስጥ ያሉ ዳታዎችን ኤዲት ማድረግ ይችላልቹ ማለት ነው ለምሳሌ አድሬሱን ያበበን አድሬስ ከቀበሌ 13 ወደ 12 መቀየር ከፈለኩኝ እዚህ ላይ ኤዲት ማድረግ ይችላልው ማለት ነው ከዚህ ባለፈ ይሄኛው ሪከርድ ወይም ደግሞ እዚህ ጋር ፊት ለፊት የምታዩት ሪከርድ የመጀመሪያው ኢምፕሎይ ነው ኔክስት ኢምፕሎይ ማወቅ ከፈለጋችሁ እቺን የኔክስት ሪከርድ ምልክት ክሊክ ስታደርጉ ኔክስት ሪከርድ ያሳያል ጋቹዋል ኔክስት ኔክስት ያላችሁ እንደምታውቁት 6 ሪከርድ ነው ያለው ቴብሉ ላይ ላሳጋችሁ 6 ሪከርድ ነው ያለው ተቀላላ አበበ ቢኒያም ዳንኤል ሰላም ሲፈን ዓለም የሚለው 6 ሪከርድ ነው ያለው ስለዚህ 6ቱንም ሪከርድ እዚህ ቴብል ላይ ማየት ይችላልቹ ማለት ነው ሶ ኔክስት ክሊክ አረኩኝ ኢምፒቲ ፎርም ነው የሚመጣልኝ ማለት ነው ይሄ ፎርም ለምንድን ነው የሚያገለግለው ዳታዎችን ኢንሰርት ለማድረግ ነው የምንጠቀምበት ማለት ነው ለምሳሌ ፈርስት ኔሙን ሌት ሴይ ምን ብለው ማርክን ብለው ማርክ last name-un mark done below address qabale let's say qabale 04 below city let's say addis ababa below phone number 0934456 phone number-un bezi melku nasqemt bemeqatal next mitlwan click bemtaragubet gize ahun yasgeba no daniel ወይም ደግሞ አሁን ያስገባነው የማርክ ዳታ ምን ላይ ይመጣል ኢምፕሎይ ቴብሉ ላይ ይመጣል ማለት ነው እንደምታውቁት ምናልባት ወዲያው ላይ ይመጣላችሁ ይችላል ክሎዝ አርግታችሁ ስትከፍቱት እንዳዲስ ይመጣል ማለት ነው ስለዚህ ይሄ ፎርም ለምን መጠቀም እንችላለን ዳታዎችን ለማስገባት ዳታዎችን ቀደም ዳልኳችሁ ኤዲት ለማድረግ እንዲሁም ደግሞ ዳታዎችን ዲሊት ለማድረግም እንጠቀምበታለን ወይም ደግሞ ቪው ለማድረግ እንጠቀምበታለን ማለት ነው ስለዚህ ፎርም የተሻለ ነው ከቴብል
ከቴብል ላይ ኤዲት ከማድረግ ይልቅ ፎርም የተሻለ ዩዘር ኢንተርፌስ ያለው ለተጠቃሚው አመቺ የሆነ አንድ የዳታቤዝ ወይም የማይክሮሶፍት አክሰስ ኦብጀክት ነው ማለት ነው። ሶ በዚህ ቪዲዮ ላይ ሲምፕል የሆነ ፎርም ክሬት አድርገናል። ኔክስት ቪዲዮ ላይ ደግሞ ሞር ኮምፕሌክስ የሆኑ ፎርም ኤክሰርሳይዞችን እንሰራለን ማለት ነው። ሞር ክሊን ሆነላችኋል ብያስባለሁ ኦን ዘ ኔክስት ቪዲዮ። ስለዚህ ፎርም ፓርት 2 እንቀጥላለን ማለት ነው። ስፔሻሊ ፎርምን ስትሰሩ እንዴት ነው ሞዲፋይ ማድረግ የምትችሉት ፎርሙን ወይም ደግሞ በራሳችሁ ዌይ ካስተማይዝ ማድረግ እንዴት እንደምትችሉ ኔክስት ቪዲዮ ላይ እናያለን። ለአሁኑ በዚሁ ሰናበታችኋለሁ። ምናልባት ጥያቄ ካላችሁ ኮመንት ሴክሽን ላይ ድሮፕ አድርጉልኝ። አስተያየት ካላችሁ እንዲሁ እዛው ኮመንት ሴክሽን ላይ ድሮፕ አድርጉልኝ። ከዚህ ቪዲዮ ጋር የተገናኘ ማንኛውንም ሊንክ ከታች ዲስክሪፕሽን ስር ወይም ደግሞ ኮመንት ሴክሽን ላይ ድሮፕ አድርግላችኋለሁ። ቀጣይ ቪዲዮ ላይ እንገናኝ። ቀጣይ ቪዲዮ ላይ እስከምንገናኝ ደግሞ ለአሁኑ በዚህ ሰናበታችኋለሁ። ቻው።